ሰላም የተወደዳችሁ እንዴት አላችሁ? እንደተለመደው አምባ ዲጂታልን ለተይ 7 ዜናዎች ይዘን ቀርበናል። ለዛሬ ሐሙስ ዳር 2/2014 ከያዝንላችሁ ዜናዎች መካከል ባለፈው ሳምንት በመላው ኢትዮጵያ የታወጀውን አስቸኳይ ጊዜ የሚመራው እዝ ለቤት አከራዮችና ባንኮች አስቸኳይ መመሪያ አስተላልፏል። ተሰሙታላችሁ። የሰሜን ኢትዮጵያን ጦርነት ለማሸማገል እየተንቀሳቀሱ የሚገኙት ኦሊሴጎን ኦባሳንጆ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ጋር ተነጋግረዋል። በጉዳዩ ላይ ዝርዝር አለን። ታዋቂው ቦይንግ ኩባንያ ኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች ጋር አዲስ ስምምነት ላይ ስለመድረሱም ተነግሯል። ብሔራዊ ባንክም አዲስ መመሪያ አስተላልፏል። ከውጭ መረጋጋት የራቃት ሱዳንን ተመልክተናል። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እና ኦሊሴጎን ኦባሳንጆ በኢትዮጵያ ጉዳይ ተነጋገሩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጎን ኦባሳንጆ ጋር በኢትዮጵያ ጉዳይ መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ብሊንከን እና ኦባሳንጆ ባደረጉት የስልክ ቆይታ ብሊንከን ኦባሳንጆ በኢትዮጵያ ጦርነት ተፋላሚ አካላትን ለማሸማገል ለሚያደርጉት ጥረት አገራቸው ያላትን ድጋፍ ገልጸዋል የተባለው ሁለቱ ባለስልጣናት ተፋላሚ አካላት በአስቸኳይ ወታደራዊ እንቅስቃሴዎችን አቁመው ተኩስ አቁም የሚደረስበትን እንዲሁም የሰብአዊ አቅርቦትን አስፈላጊነት በተመለከተ በቆይታቸው አንስተዋል። በዚህ ቆይታ ወቅት ብሊንከን ከሁለቱ አካላት የሚሰነዘሩ አደገኛ ትርክቶች ኢትዮጵያ ውስጥ ለእርስ በርስ ግጭት መነሻ እንዳይሆኑ ስጋታቸውን መግለጻቸውን መስሪያ ቤታቸው ያወጣው መግለጫ ያመለክታል። ከአሜሪካ የውጭ ጉዳይ ሚኒስትር ጋር በኢትዮጵያ ጉዳይ የመከሩት የአፍሪካ ቀንድ ልዑክ ኦሊሴጎን ኦባሳንጆ ከባለፈው ሳምንት መገባደጃ ቀናት አንስቶ በኢትዮጵያ ቆይታ አድርገዋል። በዚህ ቆይታቸው ጠቅላይ ሚኒስትር አብይ አህመድን ጨምሮ ወደ መቀሌ በመጓዝ የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልን ማግኘታቸው ተነግሯል። ከዚህ በተጨማሪም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ያነጋገሩ ሲሆን ከሁለት ቀናት በፊት ማክሰኞ ጥቅምት 30/2014 ደግሞ ባህር ዳርና ሰመራ አቅንተው ነበር። ከዚህ በተጨማሪም ኦባሳንጆ በኢትዮጵያ ቆይታቸው ከአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን ጋር መነጋገራቸው ተገልጿል። አንድ ዓመት የተሻገረውን የሰሜን ኢትዮጵያ ጦርነት ለማሸማገል እየተንቀሳቀሱ የሚገኙት ኦባሳንጆ ከሁለቱም ወገን አሉታዊ ምላሽ እንዳልገጠማቸው ለመገናኛ ብዙሃን ተናግረዋል። ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ ጥብቅ እርምጃ እንዲወሰድ ትዕዛዝ ተላለፈ። በአገሪቱ ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ ጥብቅ እርምጃ እንዲወሰድ ለብሔራዊ ባንክ ትዕዛዝ ያስተላለፈው የአስቸኳይ ጊዜ አዋጅ እዝ ነው። ይህንኑ ትላንት ምሽት በወጣው መግለጫው ያስታወቀው እዙ ትዕዛዙን ለማስተላለፍ መነሻ የሆነው ህገ ወጥ ያላቸው ግለሰቦች ብሔራዊ ባንክ አወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህግ አሰራር ውጪ በተጭበረበረ መንገድ ገንዘብ ዝውውር እያካሄዱ መሆኑ ስለተደረሰበት እንደሆነ አስታውቋል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ አስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ትዕዛዝ ከማስተላለፉ በተጨማሪ ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ብሏል። በሌላ በኩል የአስቸኳይ ጊዜ አዋጅ እዙ በዚሁ መግለጫው የጸጥታ ኃይሎች የተቀናጀ እንቅስቃሴ አስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን ማስመዝገቡን ያመለከተ ሲሆን የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን በመመንጠር ለሚያደርጉት እንቅስቃሴ እንዲያግዛቸው ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ከትላንት ዳር 1/2014 ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ አዟል። አያይዞም የጸጥታ ኃይሎች የተቀናጀ እንቅስቃሴ በማድረግ ህገወጦችን በቁጥጥር ስር መዋላቸውን፣ በርካታ ህገወጥ የጦር መሳሪያዎችንም እንደተያዙ ገልጿል። ነገር ግን ይህ ያስደነገጠው ጠላት ነው ያለው አካል የጸጥታ አካላትን መልካም ስም ለማጥፋት ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ እንደሚገኝ አስታውቋል። በሌላ በኩል በዚሁ አጋጣሚ ለመጠቀም የሚፈልግ ጥቂት የጸጥታ አካላት መኖራቸውን አረጋግጫለሁ ያለው እዙ በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ መሰጠቱንም አክሏል። አስቸኳይ ጊዜ አዋጅ እዝ ጥቅምት 23/2014 በመላው ኢትዮጵያ የታወጀውን አስቸኳይ ጊዜ አዋጅ ተከትሎ የተቋቋመ መሆን ይታወቃል።
ብሔራዊ ባንክ ለጫት ላኪዎች ብድር ፈቀደ። የኢትዮጵያ ብሔራዊ ባንክ በጫት መላክ ላይ ለተሰማሩ ነጋዴዎች ብድር እንዲፈቅዱ ለባንኮች ትዕዛዝ አስተላልፏል። የዛሬ 3 ወር ገደማ ተንቀሳቃሽ ያልሆኑ ንብረቶችን በመያዝ ብድር መስጠት መከልከሉን ተከትሎ ባንኩ ለተለያዩ ዘርፎች እገዳውን ያነሳ ቢሆንም ለጫት ላኪዎች ሳይነሳ መቆየቱን ያስታወሰው ሪፖርተር ጋዜጣ ዘርፉ የሚያስገኘውን የውጭ ምንዛሬ ከግምት ውስጥ በማስገባት እግዱ መነሳቱን የብሔራዊ ባንክ የባንክ ቁጥጥር ዳይሬክተር አቶ ፍሬዘር አያሌው ነግረውኛል ብሎ ዘግቧል። መንግስት ቀድሞ የጣለውን የብድር እገዳ ኢኮኖሚ አሻጥርን ለማስቀረት ያለመ ነው ቢልም የንግዱ ማህበረሰብ የዕለት ተዕለት እንቅስቃሴ ላይ ተጽዕኖ ማሳደሩን ዘገባው አመልክቷል። በእግዱ የተካተቱት ጫት ላኪዎች ቅሬታቸውን ለብሔራዊ ባንክና ለባንኮች ሲያሰሙ ቆይተዋልም ነው የተባለው። አምና ከተላከው 3.6 ቢሊዮን ዶላር ምርቶች ውስጥ የጫት ድርሻ ወደ 11% ሲሆን እንደ ሰሊጥ ካሉ የቅባት እህሎች ከተገኘው ገቢ የላቀ ነው። የእግዱን መነሳት በተመለከተ ለዘርፉ ተዋናዮች ብድር መፍቀዱን ያደነቁት የኦሮሚያ ኢንተርናሽናል ባንክ ፕሬዚዳንት ተፈሪ መኮንን እርምጃው ላኪዎችን ከማገዝ ባለፈ ለኢኮኖሚው ይዞት የሚመጣው ጥቅም ቀላል እንደማይሆን ገልጸዋል። የጫት ላኪዎች ከባንክ የሚወስዱትን ብድር ጫት ከገበሬዎች በሚሰበስቡበት ወቅት ለመክፈልና ጫት ለሚቀነጥሱ ከፍተኛ ቁጥር ያላቸው የቀን ሰራተኞች ደሞዝ እንደሚያውሉት በዘርፉ የተሰማሩ ያነሳሉ። አሁን ብድር መፈቀዱንም ለስራ ማስኬጃ የሚያስፈልጉ ወጪዎችን ከመሸፈን አኳያ ትልቅ ሚና እንዳለው በዘርፉ የተሰማሩ መናገራቸውም በዘገባው ተጠቅሷል። በሚቀጥሉት 3 ወራት የምግብ ዋጋ ይቀንሳል ተብሎ ተገመተ። የማዕከላዊ ስታቲስቲክስ ኤጀንሲ እንዳስታወቀው በኢትዮጵያ አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ34.2% ከፍ ያለ ሲሆን የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ40.7% ጭማሪ አሳይቷል። በያዝነው ወር በእህሎች ላይ የታየው የዋጋ ጭማሪ በመጠኑ የተረጋጋ ሲሆን ሩዝ፣ ጤፍና ስንዴ አነስተኛ የዋጋ ቅናሽ አሳይተዋል። ይሁን እንጂ የበቆሎ ዋጋ በመጠኑ ጨምሯል። ስጋ፣ ወተት፣ አይብና እንቁላል እንዲሁም ቅመማ ቅመም በዋናነት ጨውና በርበሬ መጠነኛ ቅናሽ አሳይተዋል። ከውጭ የሚገባው የምግብ ዘይት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር ዋጋው የጨመረ ሲሆን በአገር ውስጥ የሚዘጋጀው ዘይትና ቅቤ ዋጋው ትንሽ ቀንሷል። የጥቅምት 2014 ወርሃዊ የምግብ ዋጋ ግሽበት ካለፈው መስከረም 2014 ጋር ሲነጻጸር በ1.3% መቀነሱን ያስታወቀው የማዕከላዊ ስታቲስቲክስ ኤጀንሲ ምግብ ነክ ያልሆነ የዋጋ ግሽበት የተረጋጋ የነበረ ቢሆንም የረዥም ጊዜ ወቅታዊ የዋጋ ግሽበት አዝማሚያ እንደሚያሳየው ከመኸር ወቅት የግብርና ምርት ጋር በተያያዘ በሚቀጥሉት 3 ወራት የምግብ ዋጋ ይቀንሳል ተብሎ ተገምቷል። ቦይንግ ከኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች ጋር ስምምነት ላይ መድረሱ ተነገረ። ቦይንግ ኩባንያ የዛሬ 3 ዓመት ገደማ በኢትዮጵያ አየር መንገድ 737 ማክስ አደጋ ከሞቱት መንገደኞችና የበረራ ሰራተኞች ቤተሰቦች ጋር ስምምነት ላይ መድረሱ ተነግሯል። የአውሮፕላን አምራቹ ቦይንግ በአደጋው ለሞቱት ሰዎች ኃላፊነቱን እንደሚወስድና ተጠያቂነቱንም እንደሚቀበል በቺካጎ ከሚገኙ የፍርድ ቤት ሰነዶች መረጃ ማግኘቱን ቢቢሲ ዘግበዋል። በዚሁ ስምምነት መሰረት የተጎጂ ቤተሰቦች ኩባንያው ላደረሰው ጉዳት በፍርድ ቤት ቅጣት እንዲጣልበት አይጠይቁም። የተጎጂ ቤተሰቦች ጠበቆች ቦይንግ ለአደጋው ሙሉ በሙሉ ተጠያቂ ይሆናል ሲሉ ስምምነቱን እንደ ትልቅ ምዕራፍ ተቀብለውታል የተባለው ስምምነቱ ከአሜሪካ ውጭ ያሉ እንደ ኢትዮጵያና ኬንያ ባሉ ሀገራት ያሉ የተጎጂ ቤተሰቦች በሀገራቸው ሳይሆን በአሜሪካ ፍርድ ቤቶች ካሳ እንዲከፈላቸው መንገድ ከፍቷል የተባለ ሲሆን ካሳ የሚፈጸመው በየሀገራቸው ቢሆን የበለጠ ሁኔታውን ፈታኝ እንደሚያደርገውና ክፍያውም ዝቅተኛ እንደሚሆን ዘገባው አመልክቷል። የቦይንግ ዋና መስሪያ ቤት በሆነው በቺካጎ ኢሊኖይ የተደረሰው ስምምነት የካሳ ክፍያ ጥያቄ እንዲቀርብ መንገድ ይከፍታልም ተብሎለታል። መጋቢት 1 2011 በኢትዮጵያ አየር መንገድ 737 ማክስ አውሮፕላን ላይ በደረሰ የመከስከስ አደጋ 157 መንገደኞችና የበረራ ሰራተኞች ሕይወት ተነጥቋል። የሱዳን ሲቪል ጥምረት ከጦሩ ጋር የሚያደርገውን ድርድር ውድቅ አደረገ። የሱዳን ዋናው የሲቪል ፖለቲካዊ ጥምረት ከወታደራዊ ኃይሉ ጋር የሚደረገውን ድርድር ውድቅ ማድረጉን አስታውቋል። ጥምረቱ በሌተናል ጀነራል አብዱልፈታህ አልቡርሃን ከተመራው የጥቅምት 25 2014 መፈንቅለ መንግስት በኋላ በሰጠው ጋዜጣዊ መግለጫ ከወታደራዊ ኃይሉ ጋር የሚደረገውን ድርድር ተቀባይነት የለውም ማለቱን የአልዓይን ዘገባ ያመለክታል። በቤት ውስጥ እስር ላይ የሚገኙትን ጠቅላይ ሚኒስትር አብደላ ሀምዶክን እንደሚደግፍ የገለጸው ጥምረቱ ሁሉም ነገር ከመፈንቅለ መንግስት በፊት ወደነበረበት ሁኔታ እንዲመለስ መጠየቁም ነው የተነገረው። መፈንቅለ መንግስቱ የተካሄደው ሲቪሎች ባነሷቸው ኋላም ወደ ጠረጴዛ በመጡ ጥያቄዎች እንደነበረ ያስታወሱት የነጻነትና የለውጥ ኃይሎች ቃል አቀባዩ አጋርነቱን አላፈረስንም፣ ወደ ህገ መንግስታዊ ሰነዶች መለስ ብለን መመልከት ይኖርብናል ሲሉም ተደምጠዋል። ቃል አቀባዩ አክለውም የጦሩ አዛዥ አልቡርሃን ከመፈንቅለ መንግስት በፊት የነበራቸውን የአገሪቱን ርዕሰ መስተዳደርነት ስልጣን ጥምረቱ አይቀበለውም ብለዋል። በሱዳን ሲቪል ጥምረት ተቃውሞ ያስተናገዱት አልቡርሃን በሱዳን ዲሞክራሲያዊ ስልጣን ሽግግር እውን እንዲሆን እንዲሁም በፈረንጆቹ ሐምሌ 2023 የተሳካ ምርጫ ለማካሄድ
ለማካሄድ እንደሚሰሩ መናገራቸውም በዘገባው ተጠቅሷል። አልቡርሃን ከቀናት በፊት በቀጣይ በአገሪቱ ይመሰረታል የተባለው አዲስ መንግስት ጉዳይ እንዲፋጠን ከአሜሪካ ጋር መስማማታቸውም ተገልጾ ነበር። የኮቪድ ክትባቶች የመከላከል አቅም ሊቀንስ ይችላል ተባለ። የኮቪድ-19 ወረርሽኝን ለመከላከል በዓለም አቀፍ ደረጃ ጥቅም ላይ ያሉ የሚገኙት የሞደርና ፋይዘርና ጆንሰን ጆንሰን የሚል መጠሪያ ያላቸው ክትባቶች ከቫይረሱ የመከላከል አቅማቸው በወራት ውስጥ ይቀንሳል ተብሏል። በቅርቡ በአገር አሜሪካ ይፋ የተደረገው ጥናት ደረስኩበት እንደሚለው ክትባቶቹ በሰውነት ውስጥ የሚያዳብሩት የመከላከል ብቃት ከጊዜ ወደ ጊዜ ከ30 እስከ 40 በመቶ ይቀንሳል። 8 ወራትን ፈጅቷል የተባለለት ጥናት ሶስቱን የክትባት አይነቶች ከተጠቀሙ ከ780,000 በላይ ሰዎች ላይ ምርምር አካሂዷል። የምርምር ውጤቱ እንደሚያሳየው 86 በመቶ የነበረው የጆንሰን ጆንሰን ክትባት የመከላከል አቅም ወደ 13 በመቶ ወርዷል። ፋይዘር ክትባት መጀመሪያ ከሚያጎለብት የመከላከል አቅም 87 በመቶ የነበረ ሲሆን አሁን በ40 በመቶ ቀንሷል። የሞደርና ክትባት በበኩሉ ከ89 በመቶ ወደ 58 በመቶ መውረዱን ጥናቱ አመልክቷል። ጥናቱን የመራው የአሜሪካ የህብረተሰብ ጤና ኢንስቲትዩት እንዳስታወቀው የጥናቱ ውጤት ለፖሊሲ አውጪዎችና የወረርሽኙን ስርጭት ለመቀነስ የሚወሰዱ እርምጃዎችን ለማጠናከር ትኩረት እንደሚያስፈልግ ጠቋሚ ነው ብለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ47 ብር ከ46 ሳንቲም ተገዝቶ በ48 ብር ከ40 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ሲገዛ በ56 ብር ከ10 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ61 ብር ከ56 ሳንቲም ተገዝቶ በ62 ብር ከ80 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ69፣ መሸጫው ደግሞ 11 ብር ከ92 ሳንቲም ነበር። የሳውዲ ሪያል 11 ብር ከ44 ሳንቲም ተገዝቶ በ11 ብር ከ66 ሳንቲም ተሽጧል። የኩዌት ዲናር መግዣው 150 ብር ከ06፣ መሸጫው ደግሞ 153 ብር ከ06 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።